Hello, Danity Besavo Salamna Chundetna Chuzari Mingrin the Telemado Valeras Valela Video Tagin Chalo with the channel and Grindam Takuti accounting to Mertena Ethiopia tax system. Minimus Ralemilon Nagarnia Woktel and Share Madrag by channel no maletno as the channel Zari Matashushkala to subscribe by Madrag Besav Bamohon, Mr. Video Trotolo Video Chindizer such a mo attachment time you do a milk at video trotolo Nizer such Marakshala to Mr. Video Katamachu demo like Madrag and Zimti Kalach comment Levamaskamat. Has a vast attachment in the cost accounting. 100% sure ማንኛው አይነት ስለ ጆብ ኮስት ሲስተም ሜትድስ ጥያቄ ከጠየቃችሁ መስራት ትችላላችሁ ማለት ነው እንግዲህ ከዛ በፊት ግን ለማስተዋወስ ያህል በባለፈየና ምንድነው ጆብ ኮስት ሲስተም ራሱ ምን ማለት ነው ለማስተዋወስ ያህል ምንድነው መሰረታዊ ነገር ማወቅ ያለባችሁ ነገር ጆብ ኮስት ሲስተም ሜትድ የሚከተሉ ካምፓኒዎች ማለት ነው ኮስታቸውን ዲተርማይን ለማድረግ የሚከተሉት የኮስት ሲስተም Job cost system kohona, mindinno malatno, manayet kampanoch nacho nazi kampanoch, yimin marratowka, buzungze, ba customer specification, ba customeru, fillagot, fillagot, bademanyuchachin preference, ehik ay saralim, bazi mazilo kui saralim below, ba customer specification masarati misaru, productoch betakalala, misarabatunita kalle, ምንጠቀሙ ኮስቱን ዲተርማይን ለማድረግ ምንጠቀምበት ኮስት ሲስተም መሆን አለበት ማለት ጆብ ኮስት ሲስተም መሆን አለበት ማለት ነው ስለዚህ በከስተመር ስፔሲፊኬሽን የሚሰራ ከሆነ የሚመረተው ዕቃ ምንድነው የሚሆነው ማለት ነው ዩኒክ ፕሮዳክት የሚሆነው ምርቱ ራሱ ዩኒክ ይሆናል ማለት ምክንያቱም የተመረተው ዕቃ ቤዝድ ኦን ከስተመር ስፔሲፊኬሽን ወይ ደግሞ ከስተመር ፕሪፈረንስ ስለተሰራ ማለት ነው ስለዚህ ለእያንዳንዱ ለዚህ ለምናመርተው ዕቃ ደግሞ ምን ማዘጋጀት አለበት ማለት ነው ጆብ ኮስት ሺት ማዘጋጀት አለብን ማለት ነው ለምንድነው የምናዘጋጅበት ዋና አለማው the main thing is አንደኛ ሪቪውን እና ኮስቱን each unique jobን ምን ለማድረግ ነው ዲተርማይን ለማድረግ ያስተላልፋል ስለዚህ በአጠቃላይ ማወቅ ያለባችሁ ነገር ማለት አሁን ምን ሰራው ጥያቄዎች በጠቅላላ በመልኩ ነው የሚሰራው የሚለውን ነገር ያየን ያለ ነው ጆብ ኮስት ሲስተም የሚከተሉ ካምፓኒዎች ሆኖ ሆኖም ግን ጆብ ኮስት ሲስተም ደግሞ ምን ማለት ነው ሲባል ደግሞ ማወቅ ያለባችሁ ይሄን ኮስት ሲስተም የሚከተሉ ካምፓኒዎች የሚከተሉት በምክንያት ነው የሚያመርቱት ምርት ወይ ደግሞ የሚሰጡት አገልግሎት በከስተመር ስፔሲፊኬሽን መሰረት ሰለም ይሆን ነው ማለት ነው ቀጥታ እንግዲህ ወደ ዛሬው ትምህርታችን ስንገባ ማለት ነው ዛሬ ሶስት ነገር ነው ላሳያችሁ የመጣሁት አንደኛ በመልኩ ጆርናል ኢንትሪ እናሳልፋለን የሚለውን ሁለተኛ ደግሞ ሃው ቱ ፎርሙሌት አካውንት እና እንደዚህ ደግሞ ሃው ቱ አሳይን direct material direct labor እና manufacturing overhead cost ማለት ነው እነዚህ ነገሮች ነው ማሳያችሁ ማለት ነው ስለዚህ ቀጥታ ወደ ትምህርቱ ከመግባታችን በፊት ማለት ነው ማወቅ ያለባችሁ እነዚህ ሶስት ነገሮች በባለፈው ያሳየዋችሁ አንድ ካምፓኒ ምርት ለማምረት ወይ ደግሞ ለምሳሌ ፈርኒቸር ካምፓኒ ቢሆን ቴብል አመርትልኝ ተብሎ ቢሰጠው ያን ቴብል ለማምረት የግዴታ ሮ ማቴሪያል ያስፈልጋል ለምሳሌ ሮ ማቴሪያል ምንለው ምንድነው ለምሳሌ ጣውላው ሊሆን ይችላል ማለት ነው መስማሩ ሊሆን ይችላል ግሉ ሊሆን ይችላል እነዚህ ነገሮች በጠቅላላ ምን ያስፈልጋል ምንላቸው ሮ ማቴሪያል ማለት ነው ስለዚህ ሌላ ደግሞ ምን ያስፈልጋል እነዚህን ደግሞ የሚሰራ ደግሞ የሰው ኃይል ያስፈልጋል ዳይሬክት ሌበር ምንለው ማለት ነው ወይ ያስፈልጋል ማለት ነው ስለዚህ እነዚህ ነው እንዴት ነው መመዘገበው ስንል ሮ ማቴሪያሉ በመልኩ ይመዘገባል ወይጁን ደግሞ በመልኩ መዘግባለን ይያልነ ምን ሌላ ደግሞ ምን ያስፈልጋል ማኑፋክቸሪንግ ኦቨርሄድ ማኑፋክቸሪንግ ኦቨርሄድ እንግዲህ ትሬሰብል ያልሆኑ እንደሆኑ በባለፈው በተከታታይ ሳሳያችሁ ስለ ኮስት አካውንቲንግ በረም ባሳይቻችሁ ነው ወደ ኋላ ሄዳችሁ ማየት ይችላል ማኑፋክቸሪንግ ኦቨርሄድ የምንለው ኢንዳይሬክት ማቴሪያል እና ኢንዳይሬክት ሌበር የሆኑ ማለት ነው ስለዚህ የነዚህ ሶስት አንድ ላይ ድምር ተደምሮ ነው ምን የሚመርተው ምን የሚያመርተው ያን ፕሮዳክት ሊያመርት የሚችለው ማለት ስለዚህ እነዚህን ልክ እኛ ወጪ ስናወጣ ሮ ማቴሪያል ስንገዛ ወጪ ለወጪ ስንከፍል ለማኑፋክቸሪንግ ኦቨርሄድ ወጪ ስናወጣ እነዚህን ነገሮች በመልኩ ጆርናል ኢንትሪ እናሳልፋለን የሚለውን ነው ማሳያችሁ ማለት ነው ከዛ በኋላ ወዴት ነው የሚሄደው እነዚህ አንድ ላይ ሆኖ ያን ምርት ልክ ሮ ማቴሪያሉን ተጠቅሞ ሰራተኛው ያን ነገር ሲያመርት ወደ ምንድን ነው የሚወስደው ቀጥታ ወደ ወርኪንግ ፕሮሰስ ነው ማለት ነው ለምን ጣውላውን ወዝዶ ወደ ምርት ክፍል ሲሄድ ወደ ምን ይቀየራል ማለት ወደ ወርኪንግ ኢን ፕሮሰስ ተብሎ ይቀየራል ማለት ስለዚህ ልክ ወደ ምርት ደግሞ ሲገባ በመልኩ ነው ሮ ማቴሪያል ወደ ምርት ደግሞ ሲገባ በመልኩ ነው መዘግበው ወይጁ ወደ ምርት ስናስገባው በመልኩ ነው መመዘግበው የሚለውን ደግሞ በምን ውስጥ ነው የምንከተው ማለት ወርኪንግ ፕሮሰስ ስለዚህ ወርኪንግ ፕሮሰስ ደግሞ እንዴት ይመዘገባል የሚለውን ነገር ካወቃችሁ ወርኪንግ ፕሮሰስ ደግሞ አሁን እንግዲህ ምርት ላይ ነበር ያቃ ከዛ ተመርቶ አለቀ
ተመርቶ አለቀ ማለት ነው። ተመርቶ አለቀና ጠረጴዛው ምን ነበር ጣው ላይ ነበረው ተመርቶ ሙሉ ሙሉ አልቆ ወደ ምን ተቀየረ? ወደ ፊኒሽድ ጉድስ ተቀየረ ማለት ነው። ስለዚህ ፊኒሽድ ጉድስ ምንድነው የምንለው? ቴብሉ ነው ማለት ነው። በሌላ ቋንቋ ቴብሉ ማለት ነው። ይሄን ፊኒሽድ ጉድስ ደግሞ በምን መልኩ ነው መዘገብ? አሁን ወርኪንግ ፕሮሰስ ነበር፣ ወደ ፊኒሽድ ጉድስ ሲቀየር ደግሞ እንዴት መዘግበዋለን የሚለውን ነው ማሳያችሁ ማለት ነው። ከዛ ፊኒሽድ ጉድስ ደግሞ ቴብሉ ደግሞ ምን ይደረጋል? መጨረሻ ለመሸጡ አይቀርም አይደለም? ልክ ሲሸጥ ደግሞ እንዴት ይመዘገባል የሚለውንም ጎን ለጎን። ስለዚህ እነዚህን ነገሮች እነዚህ እዚህ ጋር የምታዩትን ስድስቱን ነገሮችን ሂደቱን ከአንዱ ስቴፕ ወደ አንዱ ስቴፕ እንደሚሄድ ካወቃችሁ አንዱን ለማምረት ሌላኛው ምን አይነት አስፈላጊ እንደሆነ ካተረዳችሁ ለመመዝገብ ጆርናል ኢንትሪ ለማሳለፍ በጣም ቀላል ነው የሚሆነው ማለት ነው። አሁን ቀጥታ ወደ ጆርናል ኢንትሪ እንግባ። ቅድም እንደነገርኳችሁ መጀመሪያ ሮ ማቴሪያል ያስፈልገናል ብያችሁ ነበር አይደለም? ስለዚህ ልክ ሮ ማቴሪያል ሲገዛ ፐርቸስ ሲደረግ እንዴት ነው የሚመዘገበው? የሚመዘገበው እንዴት ነው? ሮ ማቴሪያል ኢንቨንተሪ እንለዋለን ማለት ነው። አሁን ሮ ጥሬ ምርቱ መጣና ወደ ምን ገባ? ወደ ስቶር ነው የምናስገባው ማለት ነው። ልክ ወደ ስቶር ስናስገባው ምን አላደረግንም? ገና ወደ ምርት አልወሰድነውም፣ ስቶር ክፍል አስቀምጠነዋል ማለት ነው። ስለዚህ ምንድን ነው የምናደርገው? ሮ ማቴሪያል ዴቢት እናደርግና መቼም እቃ ስንገዛ የምናወጣው ምንድን ነው? ካሽ ነው አይደለም? ካሻችንን ክሬዲት እንቀነሰ ማለት ነው። ወይ ደግሞ በእዳ ከገዛ ከሆነ ወይ በብድር ከገዛን አካውንት ፔብል ብለን እንመዘግባለን። በጣም ቀላል ነው። አያችሁ አይደለም? ይሄ የመጀመሪያው። ማንኛውም አይነት ሮ ማቴሪያል ስገዙ በዚህ መልኩ ትመዘግባላችሁ፣ አንደኛው ማለት ነው። እሺ፣ ስለዚህ አሁን ወደ ሁለተኛው ስቴፕ ደግሞ ስንሄድ መቼም አሁን ጥሬ እቃው ወይ ደግሞ ይህ ጣውላ የምንለው ማለት ነው ቴብል እያመረት ነው ብያችኋለሁ። ለምን እንደምሳሌ እያስኩላችሁ። አሁን ከተቀመጠበት ከስቶር ክፍል ወደምመጣ ወደ ፕሮዳክሽን ሩም ማለት ነው። ያ ማለት ሮ ማቴሪያል ፍሮም ስቶር ሩም ቱ ፕሮዳክሽን ሩም ምን እያደረገን? ሙቭ እያደረግን ነው ማለት ነው። ልናመርት እቃውን የወሰድን ነው ማለት ነው። ስለዚህ አሁን ከሮ ማቴሪያልነት ከኢንቨንተሪ ብለን የመዘገብነው አሁን ምን እያደረግን ነው? ልንቀነስ ነው ማለት ነው። ስለዚህ በዚህ ጊዜ እንዴት ነው የምመዘግበው? አመዘጋገቡ ሁለተኛ ይሄን ወደ ወርኪንግ ፕሮሰስ ቀየር ነው። ሮ ማቴሪያሉን ስሙ ራሱ ይነግራቸዋል። WIP ማለት ወርክ ኢን ፕሮሰስ። አሁን በስራ በወርኪንግ ፕሮሰስ ስሙ ራሱ ይነግራቸዋል። አሁን ምንድን የምናደርገው? ወርኪንግ ፕሮሰስ ዴቢት እናደርግና ሮ ማቴሪያል ቅድም ዴቢት አይደል የሚያደርገው? እዚህ ጋር ይሄው እዚህ ጋር ዴቢት አንደብር የሚያደርገው ይሄን ወደ ክሬዲት እንቀይረዋለን ማለት። ለምንድን ነው? ቀነሰ እንደማለት ነው። አሁን ሮ ማቴሪያሉ ወይ ደግሞ ጣውላው መቼም በራሱ አይሰራም። ምን ያስፈልጋል? የሰው ኃይል ያስፈልጋል አይደለም? ይሄ የሰው ኃይል ደግሞ ልክ ስንጠቀም ደግሞ ምንድን የምናደርገው? ወርኪንግ ፕሮሰስን ልክ እንደዛው ዴቢት እናደርግና ዌጅ ፔብልን በክሬዲት እናደርገን ያልከፈልነው ብር ስላለ ማለት ነው አድርገን እናሳልፋለን ማለት ነው። ስለዚህ አሁን ምርቱን ለማምረት ምን ተጠቀመን? ሮ ማቴሪያላችን ቀነሰ፣ ዌጅ ፔብል ምን ከፍለው ደግሞ ምን አደረገ? ጨመረ ማለት ነው። ስለዚህ ወርኪንግ ፕሮሰሳችን ደግሞ ጨመረ። ይኸው እዚህ እንደምታዩት በዴቢት አድርገን አስቀመጥም ማለት ነው። አሁን ሁለት ማቴሪያሎች እዚህ ያሉ። ሶስተኛው ደግሞ ምን ያስፈልጋል ብለናል ቅድም እንደነገርኳቸው። አሁን ዳይሬክት ማቴሪያልን እዚህ ጋር መዝግበናል፣ ዳይሬክት ሌበርን እዚህ ጋር መዝግበናል። የሚያስፈልገን ምንድን ነው? ማኒፋክቸሪንግ ኦቨርሄድ ያስፈልጋል። አሁን እዚህ ጋር ማወቅ ያለባችሁ ማኒፋክቸሪንግ ኦቨርሄድ ሲመዘገብ ልክ እንደ ዳይሬክት ማቴሪያል እና እንደ ዳይሬክት ሌበር አንድ ያር ለመዘገበው ሁለት ጊዜ መዘገበው አንደኛ አክቹዋሉን ስናወጣና ሁለተኛ ደግሞ አፕላይድ ሲሆን ማለት ነው። ማኒፋክቸሪንግ ኦቨርሄድ እንዴት ነው አፕላይድ እና አክቹዋል ነው የሚሰራው የሚለው በሌላ ቪዲዮ በደንብ አድርጌ ያሳያችኋለሁ። ግን ጆርናል እንትን እንደሚያሳልፍ እዚህ ጋር እዩ። የመጀመሪያው አክቹዋሉ ስናወጣ አጠቃላይ ማኒፋክቸሪንግ ኦቨርሄድ አክቹዋሉ አማውንት እና ሮ ማቴሪያል ያወጣነውን በክሬዲት አድርገን ማኒፋክቸሪንግ ኦቨርሄድ ዴቢት እናደርጋለን። ሁለተኛ ደግሞ ማኒፋክቸሪንግ ኦቨርሄድ ዴቢት አድርገን ሮ ማቴሪያልን ወርኪንግ ዌጅ ፔብልን WP የምትለው እዚህ ጋር ዌጅ ፔብል ነው፣ እሷን በክሬዲት እናደርጋለን ማለት ነው። ይሄ የመጀመሪያው ፈርስት አክቹዋሉ ማለት ነው። ሁለተኛ አፕላይዱን ደግሞ ልክ ስናወጣ ደግሞ ምን እናደርጋለን? ወደ ምን ይቀየራል? ልክ እንደ ዳይሬክት ማቴሪያል እና እንደ ዳይሬክት ሌበሩ ወደ ወርኪንግ ፕሮሰስ ይቀየራል ማለት ነው። ዴቢት እናደርግና ማኒፋክቸሪንግ ኦቨርሄድ ምን እናደርጋለን? እንቀንሳለን ማለት ነው። በክሬዲት እናደርጋለን ማለት ስለዚህ ይሄ ነው አመዘጋገቡ ማለት ነው። አሁን እንደምታዩት ከሮ ማቴሪያል ወደ ምን ቀየር ነው? ወደ ወርኪንግ ፕሮሰስ ቀየር ነው። እዚህ ጋር ወርኪንግ ፕሮሰስ ኢንቨንተሪ፣ ወርኪንግ ፕሮሰስ ኢንቨንተሪ፣ ወርኪንግ ፕሮሰስ ኢንቨንተሪ ማለት ነው፣ ቀየርም ማለት ነው። አሁን ልክ ሶስተኛ ስቴፕ ደግሞ ምንድን ነው ማለት ነው? አሁን ስራው አለቀ ማለት ነው። እየተመረተ ነበረ። ዘ ጆብስ ኮምፕሊትድ ኤንድ ትራንስፈር ቱ ፊኒሽ ጉድስ ተመረተና ወደ ምን ወደ ትራንስፈር ሆነ? ወደ ፊኒሽ ጉድስ በቃ አለቀ እቃ ተብለን ትራንስፈር አደረግን ማለት ነው። ስለዚህ ልክ አሁን ይሄ ያ ማለት ምን ማለት ነው? በሌላ ቋንቋ ጣውላው እነዛ ሰራተኞች ገብተው ሰርተው የሚያስፈልገውን ነገር ማቴሪያል ተጠቅመው አጠቃላይ ሰርተው ወደ ምን ቀየሩት? ቴብል አደረጉት ማለት ነው። በቃ ለአገልግሎት ሊውል ወደሚችል ቴብል ቀየሩት ማለት ነው። በዚህ ጊዜ እንዴት ነው የምመዘግበው? ያ ማለት ወርኪንግ ፕሮሰስ ወደ ምን ተቀየረ ማለት ነው? ወደ ፊኒሽ ጉድስ ኢንቨንተሪ ተቀየረ ማለት ነው። ስለዚህ ፊኒሽ ጉድስ ኢንቨንተሪ ዴቢት የሆነና ወርኪንግ ፕሮሰስ ኢንቨንተሪ እስካሁን ድረስ ምን እያደረግን ነበረ?
debit ነበር አይደለም አሁን ያ ይቀንሳል ማለት ነው ወደ ምን ይገባል ወደ credit እንቀይረዋለን ማለት ነው በጣም ቀላል ነው ይሄ ሂደቱ እንደምትት ሮማቴሪያል ነበር working process መጣ finish goods ሆነ ማለት ነው ልክ ደግሞ መጨረሻ ላይ ምን ይደረጋል ይሸጣል አይደለም sold ይደረጋል ማለት ነው ልክ ሲሸጥ ደግሞ ምን ይሆናል finish goods inventory credit ይሆናል ማለት ነው ያ ማለት cost of goods sold debit ይሆንና finish goods inventory credit ይሆናል ማለት ነው ስለዚህ ይሄ ነው ስቴፑ መጀመሪያው ማቴሪያል ይገዛል ከዛ ወደ working process ይቀየራል ከዛ ወደ finish goods inventory ይቀየራል ከዛ ደግሞ ወደ ኮስቶ ጉሶል እንቀይራለን ፊኒሽ ጉርስን ማለት ነው እቺን ስቴፕ ካወቃችሁ እናንተ ማንኛውም አይነት ጆብ ኮስቲንግ ሲስተም ላይ የሚመጣ ማኑፋክቸሪንግ ካምፓኒ መመዝገብ ትችላላችሁ ጆርናል ኢንትሪ ማሳለፍ ትችላላችሁ ማለት ነው ጆርናል ኢንትሪን ካሳለፋችሁ ሌላ በጣም ቀላል ነው የሚሆነው ማለት ነው ልክ ሲሸጥ ደግሞ አካውንት ሪሲቨብል ዴቢት ይሆናል ለምሳሌ በካሽ ካለው ነው ሲሸጥ ነው በብድር ከሆነ ሲሸጥ ነው አካውንት ሪሲቨብል ዴቢት አድርገን ሴልስን ክሬት አድርገን እናሳልፋለን ማለት ጆርናል ኢንትሪ በዚህ መልኩ ነው እናሳልፈው አሁን እንደምሳሌ አንድ ካምፓኒ ይጀላችሁ መጥቻለሁ XYZ ካምፓኒ የሚባል ፈርኒቸር ካምፓኒ ነው ካምፓኒው ቀደም ይጀላችሁ የነበረው ማለት ነው ይሄ ካምፓኒ አሁን አስዩም ሁለት አይነት ቃይ ያመርታል በ3000 ብርና በ40000 ብር የሚሸጥ ያ ማለት ምንድነው በከስተመር ስፔሲፊኬሽን መሰረት ስለሚሰራ ዋጋዎቹ እንደምታዩት በጣም ልዩነት አላቸው ስለዚህ በዚህ አይነት ጊዜ እንደዚህ አይነት የዋጋ ልዩነት ወይ ደግሞ እንደዚህ አይነት የፕሪፈረንስ የከስተመር ፕሪፈረንስ ዲፈረንስ ካለ መጠቀም ያለብን ቅድም በተደጋጋሚ እንደነገርኳችሁ ጆብ ኮስቲንግ ሲስተምን መጠቀም ያለብን ለዚህ ነው የምንጠቀመው ማለት ነው ስለዚህ ጆብ ኮስቲንግ ሲስተምን ደግሞ ምንከተል ከሆነ XYZ ካምፓኒ ፈርቸን ካምፓኒ እንዲህ አድርገን ፕሮዳክሽን ኮስትን ዲተርማይን እናደርጋለን ዋና አላማው ጆብ ኮስት ሲስተምን ምንጠቀምበት አሁን ይጠቀም መጨረሻ ማግኘት የምንፈልገውኛ ፕሮዳክሽን ወይ ደግሞ ቶታል ኮስቱን ዲተርማይን አድርገን ሴሊንግ ፕራይስ ዲተርማይን ለማድረግ ነው ስለዚህ በመልኩ ነው የሚለውን እንግዲህ ጆርናል ኢንትሪ ቅድም እንዴት እንደማሳለፈ አሳይቻችኋለሁ ይሄ ነው ሌላ ምንም ነገር ታምር ነገር አይኖርም ይሄን ቺን ጥያቄ ለመመለስ ነው ማለት ነው አሁን ቀጥታ ወደ ምሳሌው ስገባ ይሄ ካምፓኒ መቼ ምን ያስፈልጋል ሮ ማቴሪያል ያስፈልጋል ይሄ ሮ ማቴሪያል ደግሞ ያ ምርት ለማምረት ወይም ያን ቴብል ለማምረት ምን ያስፈልጋል ሮ ማቴሪያል ያስፈልጋል እነዚህ ሮ ማቴሪያሎች ምን ሊሆኑ ይችላሉ ውድ ሊሆኑ ይችላሉ ብራኬት ሊሆኑ ይችላሉ ግሉ ሊሆን ይችላል ሌላ የተለያዩ ነገሮች እዚህ ጋር ሳንድ ፔፐር አሉ እነዚህ ነገሮች አሉ ስለዚህ ይሄ ሮ ማቴሪያሉ እንዴት ነው የማዘግበው ስመዘግብ ቀድም እንደነገርኳችሁ ሮ ማቴሪያል ኢንቨንተሪ ዲቪት አድርገን የገዛ ነው በካሽ ከሆነ ካሽን ክሬዲት ማድረግ ነው ሌላ ምንም ነገር የለውም ማለት ነው ይሄው ምሳሌ አሁን 4500 ብር ሮ ማቴሪያል በኦን አካውንት በብድር ነው የገዛው ማሽ ሜቱ ላይ ማለት ነው ስለዚህ እንዴት ነው እናሳልፈው ሮ ማቴሪያል ኢንቨንተሪ በ4500 እና አካውንት ፔብል በ4500 አድርገን እናሳልፋለን ሜይ 2 ማለት ነው በጣም ቀላል ነው መመዝገብ ማለት ነው ቀድ የቀድሞን ስቴፕ ጆርናል እንት እንዴት እናሳልፋለን የሚለውን ካያችሁ ጥያቄዎች ሲሰጣችሁ እንደዚህ እየሰራችሁ መሄድ ነው ስለዚህ ልክ ጆርናል እንት ካሳለፈን በኋላ ወደ ቲ አካውንት ማሳለፍ አለብን አይደለም ያው ስለዚህ አሁን ቲ አካውንት እናሳለፍ አጋጣሚ ሆኖ ከባለፈው አመት ወይ ነው ከባለፈው ወር የዞረ ቢግኒንግ ባላንስ 25000 ያለን ይያለ ነው ስለዚህ ይው እዚህ ጋር እንደምታዩት ሮ ማቴሪያል ኢንቨንተሪ አንድ ቲ አካውንት እንፈጥራለን አካውንት ፔብል ሁለት እዚህ ጋር አካውንት ሳላሳለፈ ማለት ነው አካውንት ፔብል ቲ አካውንት ሌላ እንፈጥራለን ማለት ነው ስለዚህ እዚህ ጋር ነው አሁን ምንድነው ማለት ቢግኒንግ ባላንስ ስንት ሰጥቶናል እዚህ ጋር 25000 ብር ሰጥቶናል 25000 ቢግኒንግ ባላንስ ሜይ 2 ደግሞ 4500 እኛው ያወጣናት 4500 ሮ ማቴሪያል በዴቢት ሳይድ ጨመረ አካውንት ፔብል ደግሞ በክሬዲት ሳይድ ጨመረ ማለት ነው ስለዚህ በዚህ መልኩ ሮ ማቴሪያልን መዘግባለን ማለት ነው አሁን ሮ ማቴሪያሉ አሁን ምን እየደረገ ነው አሳይን ማድረግ ፈለገን ዳይሬክት ማለት ኮስት ኮስት ጆብ ያ ማለት ምን ማለት ነው ሊወጣ ነው ማለት ነው ያ ማለት አሳይን ተደረገ ሲባል ማወቅ ያለባችሁ ነገር ቀደም እንደነገርኳችሁ ከጣውላው ወደ ምን ሄደ ማለት ነው ወደ ምርት ክፍል እየስገባ ነው ያ ማለት the next step is to move raw material from the storeroom to production ከስቶሩሙ ወደ ምን ይወሰድ ነው ወደ ፕሮዳክሽን ማለት ነው ስለዚህ እንዴት ነው ትራክ የሚያደርገው እነዚህን ኢንፎርሜሽን ካምፓኒ የሚለውን በመልኩ ነው መቆጣጠር ምን ይችላል ለከስቶሩሙ ሲወጣ እና ጥያቄ ሲቀርብ ፕሮዳክሽን ዲፓርትመንት ጥያቄ ሲያቀርብ የሚያን ጥያቄውን የሚመዘግብበት ወይ ደግሞ የሚከታተልበት በመልኩ ነው ማቴሪያል ሪኩዚሽን ፎርም የሚባላል ማለት ነው ስሙ ራሱ እንደምትናገሩት ይሄው እንደሚናገራችሁ ማቴሪያል አሁን ዳይሬክት ማቴሪያል እያወራን ያለ ነው ስለዚህ ዳይሬክት ማቴሪያል እያወራ ሳይሆን ስለዚህ ማቴሪያል ሪኩዊዚሽን ፎርም የማቴሪያል መጠየቂያ ፎርም ማለት ነው ይላቃ ቋንቋ ማለት ሪኩዊዚሽን ማለት ሪኩዌስት ማድረጊያ ማለት ነው መጠየቂያ እንደማለት ነው ስለዚህ ይሄን
raw material inventory እያንዳንዱ ምን ያህል ወጣ ምን ቃት ተጠቀመን የሚለውን ነገር ዲቴል የሚያሳየን ምንድነው ማለት ነው ፎርም ነው የፎርሙን ለምታዩት ያያችሁ አይደለም እዚህ ጋር አሁን material requisition form ስንት ቁጥር ነው 205ኛ ቁጥር ላይ የተጠየቀበት ቁጥር ነው ለማን ነው የሚጠየቀው material requisition ስለ job costing system ያወራን ስለሆነ job costing system ደግሞ ያንዳንዱን job ለየብቻ ብቻ ይሰራል ሳላልን በ50 ቁጥር የሚታወቅ የሆነ job number ተሰጥቶታል በዚህ ቁጥር የሚታወቅ የሆነ job ለሱ ነው ይሄ ቀይ ወጣ ያለው እዚህ ላይ quantity አይነት አለ item number አለ descriptionዎች አሉ አጠቃላይ total costው ደግሞ እነዚህ አሉ ማለት ነው የተገዛበት ዋጋ አጠቃላይ ስንት ነው 370 ብር ማለት ነው ስለዚህ ምን ያደርጋል ማለት ነው requisition form material requisition form በዚህ መልኩ ይጠየቃል ማለት ነው ስለዚህ ማለት ነው material requisition form አለ ማለት ምን ማለት ነው እቃው ከ storm room ወደ ምን ወጥቷል ማለት ነው ወደ production department ገብቷል ማለት ነው ስለዚህ ወደ production department ከገባ ምን ማለት ነው ብያችኋለሁ ቅድም raw material ወደ ምን ተቀየረ ማለት ወደ working process ተቀየረ ማለት ነው ስለዚህ journal entry ማሳለፍ አለብን አይደለም working process 370 ብር ዴቢት እናደርግና raw material ቀነሰ በሰን 370 አድርገን እናሳልፋለን እጅግ በጣም ቀላል ነው ስለዚህ እናንተ እዚህ ጋር material requisition form ተደረገ ተብሎ ከተነገራችሁ ምን ማለት ነው ከስቶርሙ ወጥቶ ወደ ምን ሂዷል ማለት ነው ወደ production department ገብቷል ማለት ነው ስለዚህ ምን ታረጋላችሁ ማለት ነው working process መመዝገብ አለበት ማለት ነው ቺናት ሌላ ምንም ነገር የለም ቀደም raw material debit አድርገን account payable ነበር አሁን ደግሞ working processን debit እናደርግና raw materialን credit እናደርጋለን ማለት ነው በምን ግዜ direct materials መመዝገብ ስለዚህ አሁን ምን ይቀራናል ማለት ነው ወደ T account ማሳለፍ አለብን አይደል አሲዩም አሁን T account እናሳለፍ አሁን ያሳለፍነው እዚህ ጋር የመዘገብነው ሁለት transaction ነው እንደምታዩት working process እና raw material ስለዚህ working process ምን ያስፈልገናል ቲያ ካውንት ራሱን የቻለ ያስፈልገናል እንደዚሁም ደግሞ ለሮ ማቴሪያል ደግሞ ራሱን የቻለ ምን ያስፈልገናል ቲያ ካውንት ያስፈልገናል ማለት ነው ቢግኒንግ ባላንስ ለምን ቀደም መዝግበን ነበር አይደለም ሮ ማቴሪያል መዝግበን ነበር ቢግኒንግ ባላንስ 25000 ብለን የገዛነው 4500 ነበር አሁን ግን 370 ሰላወጣን በክሬዲት ሳይድ መዝገብም ማለት ወርኪንግ ፕሮሰስ ግን ሳይል ነበርን እዚህ ጋር ይሄው 35000 ተሰጥቶናል ቢግኒንግ ባላንስ ከዛ ምንድነው እናደርገው ያወጣነውን የይጣቀመነውን 370 ዴቢት አድርገን working process እንሰራለን ማለት ነው ስለዚህ የምታደርጉት ነገር መጀመሪያ ወሮ ማቴሪያል መመዝገብ ከዛ በኋላ working process መመዝገብ ከዛ በኋላ ቲ አካውንታችን በዚህ መልኩ ደግሞ እየመዘገበ መሄድ ማለት ነው ከዛ በኋላ ማድረግ ያለባችሁ ምንድነው ወደ job cost sheet መተላለፍ አለበት the next step is to post ታደርጋላችሁ ማለት ነው job cost sheet ሲባል ይሄ ነው ሌላ ምንም ነገር የለም ባለፈው ማሳየቻችኋለሁ ይሄን ነገር ከስተመሩ ማን ነው ይቃውን እያሰራ ያለው ከስተመር ማን ነው የሚሰራው ቃ description እዚህ ጋር ማለት የሚሰራው ቃ ምንድነው እኛውን table ብዬ ነው የነገርኳችሁ እዚህ ጋር room table ይሄው እዚህ ጋር date starter መቼ ነው ስራው የጀመረው May 3 ከዛ እዚህ ጋር አሁን ያወጣነው ኮስ አጠቃላይ የመዘገበን direct material አሁን ስንት አወጣን ቀደም እዚህ ጋር በስመዘግብ 370 ብር አወጣን ነበር ይሄው 370 ብር አወጣን ማለት ነው ዳይሬክት ሌበር ገና 70 አወጣን ያወጣን ስንል መዘግባለን ቺን ኮስት ተመሳሳይ ነው ሂደቱ የዳይሬክት አሁን የዳይሬክት ማቴሪያል ነው የመዘግብነው አይደለም ሂደቱን የዳይሬክት ሌበርን ስመዘግብ የማኑፋክቸሪንግ ኦቨርሄድም ስመዘግብ ተመሳሳይ ነው ሂደት ምን ሄደው ማለት ነው ስለዚህ የዳይሬክት ማቴሪያል ልክ እንደ ጆርናል ኢንትሪ ያሳለፈን ቲ አካውንት ሰራን ከዛ በኋላ ጆብ ኮሺት ላምተን እንደዚህ ማስቀመጥም ማለት ነው የዳይሬክት ሌበር ልክ እንደዛው ጆናንትን እናሳልፋለን ከዛ በኋላ ምን እናረጋለን አምጥተን እዚ መዘግባለን ማለት ነው ስለዚህ የሁሉ ድምር ነው መጨረሻ ላይ እናመጣው እንሂድ እሺ ወደ ሁለተኛው እንሂድ አሁን እስከሆነ ዳይሬክት ማተርና የሰራው ወደ ሁለተኛ ሲነ ዳይሬክት ሌበር ኮስት ማለት ነው እንግዲህ አንድ ቀለም አመረት የግዴታ ምን ከሚያስፈልጉን ነገሮች አንደኛው ዳይሬክት ሌበር ነው ዳይሬክት ሌበር ያስፈልገናል ማለት ነው ይሄ ምርት የሚያመርትልን አካል የግድ ሰለም ያስፈልገን ዳይሬክት ሌበር ዳይሬክት ሌበር እንግዲህ እንደምታውቁት አስ አ ወርከርስ ሁ ኮንቨርት ማቴሪያል ኢንቱ ፊኒሽድ ፕሮዳክት and whose time is easily traced to the product or the job በባለፈው እንግዲህ ስነግራችሁ ወይንም ሳትረዳችሁ በባለፈው ቪዲዮ ሄዳ ቼክ ማድረግ ትችላላችሁ ዳይሬክት ሌበር ምንለው ምን ማለት ነው አንድ ሰራተኛ ሆኖ ያ ማቴሪያል አሁን ስናወራ የነበረው የዳይሬክት ማቴሪያልን ወደ ምን ሚቀይርልን ወደ ፊኒሽድ ፕሮዳክት ሊቀይርልን የሚችልና አጠቃላይ እዛ ላይ ያመረተውን ወይ እዛ ላይ ያጠፋውን ታይም በቀላሉ ትሬስ ማድረግ የምንችለው ከሆነ ማለት ነው ቱ ዘ ፕሮዳክት ትሬስ ማድረግ የምንችል ከሆነ ምንድነው የምንለው ዳይሬክት ሌበር እንላለን ማለት ነው ስለዚህ ይሄን ነው አሁን ከዚህ በኋላ ምን ነው አሁን ለዳይሬክት ሌበር የምንቆጣጠርበት ደግሞ ከየት ነው የምናገኘው ምን አይለው ወጣ የሚለውን ከምንድነው የምናገኘው ከታይም ሺት ነው የምናገኘው የዳይሬክት ማቴሪያል ከምንድነው ያገኘነው ከ ማቴሪያል ሪኩዊዚሽን ፎርም ነው አይደለም የዳይሬክት ሌበርን ደግሞ የምናገኘው ከታይም ሺት ነው
ስለዚህ ሃውሩ አጠቃላይ ስፔንት ማለት ለያንዳንዱ ጅ ምን ያህል ለያንዳንዱ ኢች ጆብ ምን ያህል ሰዓት አጠፋ የሚለውን ከመናገኛለን ይሄው ታይም ሺት ማለት ሌላ ነገር አለ ምሄ ነው እዚህ ጋር ኔም አለ ዴት አለ ታይም ሺት ነምበሩ አለ ጆብ ነምበሮች የተለያየው ጆብ አይነቶች ሊኖሩ ይችላሉ የኛ አሁን ጆብ ነምበር ስንት ነው 50 ነው አይደለም እዚህ ጋር 50 ማለት ነው ስለዚህ 50 ላይ ስንት ሰዓት ነው ያጠፋው 6 ሰዓት ሬቱ እዚህ ጋር ተቀምጦልን 15 አጠቃላይ ቶታል 90 ተብሎ የተቀመጠበት ሁኔታ አለ ለ51 ደግሞ እንደዚህ ተብሎ የተቀመጠ አለ ማለት ስለዚህ ያንዳንዱን እየለየን መማረግ አለበት ማለት ማወቅ አለበት ማለት ስለዚህ ታይም ሺት ሌላ ስሙን ይባላል ታይም ካርድ ለነንም እንችላለን ታይም ቲኬት ጆብ ቲኬት በተለያየ መጻፍ ላይ የተለያየ ስም ይዞ ከመጣ እናንተ ማወቅ ያለባችሁ ራሱ ታይም ሺት እንደሆነ ነው ማለት ነው ስለዚህ አሁን እዚህ ጋር አጠቃላይ ያወጣነው ስንት ነው 120 ነው ለጆብ 50 እና ለጆብ 51 ተብሎ እዚህ ጋር የተቀመጠበት ሁኔታ አለ ልክ ትራንዛክሽንስ እናሳለፍ መመረገም እናሳልፋለን ወርኪንግ ፕሮሰስ 120 ዌጅ ፔብል ደግሞ 120 አሁን ቀደም እንዳልኳችሁ ወርኪንግ ፕሮሰስ ምን ሆነ ማለት ነው ጨመረ ዴቢት ሆነ ማለት ነው ዌጅ ፔብላች ምን ከፍለው ደግሞ ጨመረ ስንት 120 አጠቃላይ ለሁለት ጆብ ነው የወጣው ለጆብ 50 እና ለጆብ 51 ማለት ነው ስለዚህ አሁን ቲ አካውንት የግድ ያስፈልጋል ወርኪንግ ፕሮሰስ ቀደም የጀመረው ነበር 35000 መነሻ ነበር 370 ለዳይሬክት ማቴሪያል ወጣነው ነበር 120 ደግሞ ለዳይሬክት ሌበር ያወጣነው አለ እዚህ ጋር ዌጅ ፔብላችን ደግሞ 120 ቢግኒንግ ባላንስ ምንም ነገር የለንም ማለት ነው ስለዚህ በዚህ መልኩ እናሳልፋለን ልክ እዚህ ጋር ስመጣ አይታችሁ ከሆነ ልክ ስናሳልፍ አሁን ጆብ ኮሺትን የግዴታ መስራት ቀደም እቺኛው 370 ሰርተን ነበር አላለም አሁን ዳይሬክት ሌበራችን ለ job cost sheet job number 50 በjob number 50 ለሚታወቀቃ ያወጣነው cost ስንት ነው 90 ነው እዚህ ጋር መዘገበው ለያንዳንዱ ለየብቻ ብቻ የሚመዘገበ ስለተባለ እዚህ ጋር ምንም እንኳን 120 ብለን journal entry ብናሳልፍም 120 ብለን ያሳለፍነው ለሁለት job ነው ለjob 50 እና ለjob 51 እኛ ግን እየሰራን ያለነው አሁን job cost sheet ይዘጋጅ ለያንዳንዱ each job ለየብቻቸው የሚዘጋጁ ስላልን principle-ም እንደዛ ሰለሚ job cost sheet ይዘጋጅ ለያንዳንዱ each job we should have to prepare different job cost sheet ስለዚህ እዚህ ጋር አሁን የjob number 50 job sheet ይሄ ስለነበረ 37 direct material ያወጣ ነበር አሁን direct labor ደግሞ 90 ነው ያወጣ ነው ለብቻ ማለት ነው ስለዚህ በዚህ መልኩ ምን ማድረግ አለበት ማለት ነው እመዘግባለን ማለት ነው ለዛ ነው እዚህ ጋር ሌላ ምንም ነገር የለው አሁን ስለዚህ ማለት ነው የdirect material-ን አገኝተናል cost direct labor-ን cost አገኝተናል የማንን ለጆፕ ነምበር 50 እየሰራ ነው አሁን ይቀርን ማኑፋክቸሪንግ ኦቨርሄድ ነው ማለት ነው ግን ማወቅ ያለባችሁ ነገር ዳይሬክት ማቴሪያልም ዳይሬክት ሌበርም ሲባል አንደኛ ዳይሬክት ሌበር ዳይሬክት ማቴሪያል ሲባል ከምንድን እናገኘው ከማቴሪያል ሪኩዊዚሽን ፎርም ላይ ነው እናገኘው ያንዳንዱ ዳታ የዳይሬክት ሌበርን ደግሞ ከታይም ሺት እናገኛለን ማለት ነው ስለዚህ እነዚህ ሁለቱን ያገኘናቸው ወደ ምን ቀየራቸዋለን ወደ ጆብ ኮስት ሺት ላይ የመጣን ፖስት ማድረግ ነው ሌላ ምንም ነገር የለው ማለት ነው ሶስተኛው ደግሞ ዲተርማይን ማድረግ ያለብን እንግዲህ እናደርጋለን ብለን ያያዝነው ማኑፋክቸሪንግ ኦቨርሄድ ኮስት ነው ማለት ነው ስለዚህ አንድ ካምፓኒ ማኑፋክቸሪንግ ካምፓኒ ከሆነ ከሚያወጣው ከዳይሬክት ማቴሪያልና ከዳይሬክት ሌበር ውጭ በተጨማሪ ምን ይዛል ማኑፋክቸሪንግ ኦቨርሄድ ኮስት ሊያወጣ ይችላል ማለት ነው ስለዚህ እንዲህ ማኑፋክቸሪንግ ኦቨርሄድ ኮስት እንደራሱ ምን ማለት ነው ማኑፋክቸሪንግ ኦቨርሄድ ኮስት ስንል ማለት ምን ማለት ነው ኦል ኮስት ሪሌትድ ቱ ዘ ፕሮዳክሽን ፕሮሰስ አዘር ዛን ዳይሬክት ማቴሪያልና ዳይሬክት ሌበር ከዳይሬክት ማቴሪያልና ከዳይሬክት ሌበር ከዳይሬክት ሌበር ከቀደም ከሰራናቸው ማለት ነው ውጭ የሆኑ ነገሮች በጠቅላላ ምን ውስጥ እንከታቸዋለን ማኑፋክቸሪንግ ኦቨርሄድ ኮስት ውስጥ እንከታቸዋለን ማለት ያ ማለት ምን ማለት ነው ዳይሬክት ኢንዳይሬክት ሌበር ኢንዳይሬክት ማቴሪያል ሊሆን የሚችለው ማለት ነው ስለዚህ ይሄ ለምንድነው ለብቻ እንሰራበት የሆነበት ዋንኛ ምክንያት ምንድነው ብለን ስንጠይቅ ማኑፋክቸሪንግ ኦቨርሄድ አር ዲፊካልት ቱ ትሬስ ስፔሲፊክ ጆብ ለዛ ስፔሲፊክ ጆብ በቀላሉ ትሬስ ማድረግ አንችልም እኛ ዲተርማይን ማድረግ በጣም ያስቸግራል ስለዚህ ምንድነው የሚደረገው አሎኬሽን ቱ ዘ ጆብ ኢች ጆብ ኢዝ ቤዝድ ኦን ዋስ ኤስቲሜት ነው ስለዚህ ማለት ነው ይሄን ማኑፋክቸሪንግ ኦቨርሄድ በቀላሉ ትሬስ ማድረግ አይቻለም ስለዚህ ምን ማድረግ ያለብን ኤስቲሜት ማድረግ ያለብን ብለን ካስቀመጥን ኤስቲሜት ማድረግ ያ መንገዱ ደግሞ ምንድነው የሚባለው ፕሪዲተርማይንድ ሬት ምን ኦቨርሄድ ሬት የሚባል አለ ማለት ነው በሱ ነው ካልኩሌት ልናደርግ ምን ችለው ማለት ነው ስለዚህ በፎርሙላ ነው ፎርሙላ ለራሱ ይቻለ ማለት ነው ይሄ ፕሪዲተርማይን ኦቨርሄድ ደግሞ ሁሉ ጊዜ መነሻ የሚሆነ ምንድነው ፕራየር ቱ ዘይር መነሻ የሚሆነው ፕራየር ቱ ዘይሪን እየሰራ ነው የቀድሞ አመታቶችን መነሻ አድርገን ነው ካልኩሌት ምናደርገው ማለት ነው ስለዚህ ይሄን ፕሪዲተርማይን ኦቨርሄድ ደግሞ ለመስራት ምን ያስፈልጋል ማለት ነው
የአሎኬሽን ቤዝ አክቲቪቲዎች እነማን ናቸው አክቲቪቲዎች የሚለውን አሎኬሽን ቤዛችን የግዴታ ያስፈልገናል ማለት ነው። ስለዚህ ይሄ አሎኬሽን ቤዝ ምንድነው የሚሆነው? ዲተርማይን ለማድረግ ዳይሬክት ሌበር ሃወር ሊሆን ይችላል፣ ማሽን ሃወር ሊሆን ይችላል፣ ወይ ደግሞ ዳይሬክት ሌበር ኮስት ሊሆን ይችላል። እነዚህን ከነዚህ ከሶስቱ አንዱን ተጠቅመን ቤዛችን እነዚህ ሆነው እንሰራባቸዋለን ማለት ነው። ስለዚህ ይሄን ፕሪዲተርማይን ኦቨር ሬት ማለት ነው። ለመስራት አሁን የራሳችን ቅድም የተነሳንበትን ጥያቄ እንቀጥልና ማለት ነው። አሁን ፎርሙላ አለው ኤስቲሜትድ ኦቨር ኮስት ኦቨር ኤስቲሜትድ ዳይሬክት ሌበር ሃወር። አሁን ይሄ አሎኬሽን ቤዝ ማለት ይሄ ነው፣ ሌላ ነገር የለውም። አሁን ዳይሬክት ሌበር ሃወር ነው እኛ የተጠቀምነው ለራሳችን ሲሆን ማለት ነው። አጠቃላይ ኤስቲሜትድ ኦቨር ኮስት ስንት ነው ሲሰጠን? 30,000 ነው። ሌበር ሃወራችን ደግሞ 1,000 ነው። ስለዚህ ስንት አገኘ ማለት ነው? $30 ፐር ዳይሬክት ሌበር ሃወር። ማኒፋክቸሪንግ ኦቨር ሬታችን ፕሪዲተርማይን ኦቨር ሬታችን ስንት ነው ማለት ነው? 30 ነው ማለት ነው። ለእያንዳንዱ ዳይሬክት ሌበር ሃወር ስንት ተብሎ ነው የሰጠን? 30 ፐር ሃወር ተብሎ ነው ያስቀመጥ ነው ማለት ነው። ስለዚህ በዚህ መነሻ አድርገን ምን ማድረግ እንችላለን ማለት ነው? ኢች ጆብን አሳይን ማድረግ እንችላለን ማለት ነው። አሁን ስለዚህ ፕሪዲተርማይን ኦቨር ሬትን ካገኘን ምን ማድረግ ነው ማለት ቀጥታ ምን ማድረግ ነው እኛ የሚጠበቅብን? እነዛን አፕላይ ያደረጉ ማስቀመጥ ነው ማለት ነው። አሁን ጥያቄያችን ላይ ጆብ 50 ስንት ሰዓት ነው የሚጠቀመው እያለን 6 ሰዓት ነው የሚጠቀመው ብለናል። ይሄው እዚህ ጋር እንደምታዩ 6 ሰዓት ነው ብለናል አይደለም? ዳይሬክት ሌበር ሃወር ነው መነሻ እናደርገው ብለን ነበር። ስለዚህ 30 ከሰጠን 30ን በ66 ስናባዛው ስንት ይሰጠናል ማለት ነው? 180 ይሰጠናል ማለት ነው። ይሄ ነው፣ ሌላ ነገር የለውም። ትንሽ ማኒፋክቸር ኦቨርሄድ ትንሽ ወሰሰብ ትላለች። ሂደቱ ምንድነው? ሁለት ሂደት ነው የምትሄዱት። ዋና ግን ማወቅ ያለባችሁ ፕሪዲተርማይን ኦቨርሄድን ካገኛችሁ በቀላሉ ያን ነገር በማባዛት ነው። በዛ በአሎኬሽን ቤዝ በተጠቀምንባት የዳይሬክት ሌበር ሃወር ሊሆን ይችላል፣ ዳይሬክት ሌበር ኮስት ሊሆን ይችላል። በነዛ ምናደርጋለን ማለት ነው፣ አባስተን እናገኘዋለን ማለት ነው። ስለዚህ ጆርናል ኢንትሪ ምንድን የሚሆነው ማለት ነው? ወርኪንግ ፕሮሰስ ዴቢት ይሆንና ማኒፋክቸሪንግ ኦቨርሄድ ስንት ነው የሚሆነው? 180 ክሬዲት ይሆናል ማለት ነው። ወደ ምን ቀየር ነው? ወደ ወርኪንግ ፕሮሰስ። ለምን የተጠቀምነው አጠቃላይ ስንት ነው? 180 ስለሆነ ማለት ነው። ሆኖም ግን ስመዘግብ በቀደም ብያቸው ሁለት ጊዜ መዘግብ ብያቸዋለሁ። ማኒፋክቸሪንግ ኦቨርሄድ የመጀመሪያ መዘግብና ከዛ በኋላ ማኒፋክቸሪንግ ኦቨርሄድ ዴቢት አድርገን ከዛ ወርኪንግ ዌጅ ፔብል ወይ ደግሞ ዳይሬክት ማቴሪያልን በክሬዲት አድርገን መዘግባለን ብያቸዋለሁ። ስለዚህ እዛ ጋር ቅድም ያስቀመጥናቸውን 30,000 ምናምን የሚሉትን መጀመሪያ መመዝገብ አለባችሁ ማለት ነው። ወደዚህ ከመጣ እኔ ቀጥታ ነው ወደዚህ ወደ መዝገባ የመጣሁላችሁ ማለት ነው። ስለዚህ አሁን እንደምታዩት ሶስቱን ማገኘን ማለት ነው። ጆብ ኮሺት ለጆብ ነምበር 50 ምን ተገኘ? ዳይሬክት ማቴሪያል ተገኘ፣ ዳይሬክት ሌበር ተገኘ፣ ማኒፋክቸሪንግ ኦቨር ተገኘ። ጨረስም ማለት ነው። ሌላ ምንም ነገር የለውም ማለት ነው። ስለዚህ ልክ ይህን ከመዘገብን በኋላ ስለዚህ ልክ እንደ ማንኛውም እንደ ዳይሬክት ሜትርና ዳይሬክት ሌበር እንደሰራ ነው። ለማኒፋክቸሪንግ ኦቨርሄድ አካውንት መሰረታለ ወርኪንግ ፕሮሰስ 180 እዚህ ጋር እንጨምራለን ማለት። ስለዚህ በዚህ መልኩ ምን ማድረግ እንችላለን? ጥያቄዎችን መስራት እንችላለን ማለት ነው። በጣም በቀላል ደግሞ አሁን እዚህ ጋር እንዳለ ዲቴል ነው ሳሳያችሁ የመጣሁት። ሶስት ስቴፕ ነው፣ ዳይሬክት ማቴሪያል፣ ዳይሬክት ሌበር እና ዳይሬክት ማኒፋክቸሪንግ ኦቨርሄድ ነው ሳሳያችሁ የመጣሁት ማለት ነው፣ በዲቴል ማለት ነው። እስቲ በቀላሉ ደግሞ ላሳያችሁ ኤክሰርሳይዝ ሁለት ማለት ነው። አሁን እዚህ ጋር ኤክስ ዋይ ዜድ ካምፓኒ የሚባል ካምፓኒ አለ። ይህ ካምፓኒ ማለት ነው በከስተመሩ ስፔሲፊኬሽን መሰረት ነው ምን እየሰራ ያለው? ፕሮዳክቱን እያመረተ ያለው ማለት ቢልት እያደረገ ያለው ማለት። ስለዚህ የሚከተለው ጆብ ኮስቲንግ ሲስተም መሆን አለበት። ምን እንዲተርማይን ለማድረግ ኮስቱን እንዲተርማይን ለማድረግ እና ሴሊንግ ፕራይስን ዲተርማይን ለማድረግ መከተል ያለበት ይሄ ነው ተብሎ ነው የሚታሰበው ማለት ነው። ስለዚህ ዱሪንግ ዘ ሜይ ኢትስ ፈርስት መንዝ ኦፍ ኦፕሬሽን ቢጋን ወርኪንግ ቱ ስሪ ከስተመር ኦርደር ጆብ ዋን፣ ጆብ ቱ እና ጆብ ስራ። አሁን ሶስት ከስተመሮች የተለያየ ጆብ ነው የተለያየ ስራ ነው ያዘዙት። አንደኛው ጆብ ዋን የሚባል፣ ሁለተኛው ጆብ ቱ፣ ሶስተኛው ጆብ ስሪ የሚባል የተለያየ አይነት ስራ ምን አለ ታዘዘ ማለት ነው። ካስተምቱ ካምፓኒው ማለት ኤክስ ዋይ ዜድ ካምፓኒ። ይሄ ለምሳሌ ቴብል ማምረት ሊሆን ይችላል፣ ይሄ ለምሳሌ አልጋ ማምረት ሊሆን ይችላል፣ ይሄ ሶፋ ማምረት ሊሆን ይችላል። እንግዲህ ጆብ ጆብ ሲባል ያው ስራውን ለመግለጽ ነው። ስለዚህ ለሶስቱም የተለያየ ምንድን ነው ስፔሲፊኬሽን አላቸው ማለት ነው፣ ሶስቱም ከስተመር ማለት ነው። አሁን ጊቭን እዚህ ጋር አፕላይድ ኦቨርሄድ ዩዚንግ ዘ ፕሪዲተርማይን ሬት ቀጥታ ነው የተሰጠን። ፕሪዲተርማይን ሬታችን 60% ነው፣ ዳይሬክት ማቴሪያል ኦፍ ኮስት ተብሎ የተሰጠን። ጆፕ ዋን ኮምፕሊትድ ቱ ኤንድ ትራንስፈር ቱ ፊኒሽ ጉድስ ከተሰጡን ከጆፕ ዋን፣ ጆፕ ቱ እና ጆፕ ስሪ ውስጥ ጆፕ ዋን ምን አደረገ? ኮምፕሊትድ ኤንድ ትራንስፈር ቱ ፊኒሽ ጉድስ ተመርቶ አልቆ ወደ ምን ተቀይሯል? ያል ወደ ፊኒሽድ ጉድስ ሂዷል ማለት ነው። በቃ ጆፕ ዋን ማለት ነው። በስንት ተሸጠ? በ140,000 ብር ተሽጧል። እዚህ ጋር ስላለቀ ፊኒሽ ጉድስ ማለት ነው። ጆፕ ቱ እና ጆፕ ስሪ ግን አላለቁም።
አሁን ጥያቄው ምንድነው እዚህ ጋር the following transaction occurred during January ላይ ይሄን ስራ ለመስራት አጠቃላይ ካምፓኒ purchase production material on account totaling 450000 ብር ማለት አድርጓል ገስቷል ቃ ሮ ማቴሪያል ማለት ነው ስለዚህ ሮ ማቴሪያሉን ሲያሳልፍ እንደነገርኳችሁ ምንድነው የሚያደርገው ሮ ማቴሪያል ሁሉ ግዜ ኢንቨንተሪ ሮ ማቴሪያል ኢንቨንተሪ ብላችሁ ዴቢት ታደርጉና የገዛው በብድር ከሆነ በ on account ሰላለን እዚህ ጋር ይሰጠን በአካውንት ፔብል አርጋችሁ 450000 ታሳልፋላችሁ ማለት ነው ሁለተኛ ስቴፕ ደግሞ ማለት ነው እነዚህ ጊቭኖች ተሰጥቷሉ አሁን እነዚህ ጊቭኖች ምንድናቸው processed material requisition for the following item አሁን material requisition form ምን ብያቸዋለሁ ቅድም material requisition form ከተጠየቀ ወደ working process ይዷል ማለት ነው እነዚህ ለjob 1 direct material አጠቃላይ ይሄ amount ለjob 2 direct material ይሄን given አጠቃላይ እነዚህ materialዎች ወደ ምን ተቀይሯሉ ማለት ነው ወደ working process ተቀይሯሉ given ነው given ነው ሁለተኛ ደግሞ time sheetም ተሰጥቷል given direct job 1 አጠቃላይ direct labor የተጠቀመው 700 hour ሆኖ በብር ስናሰለው ወደ 14800 ነው job 2 ልክ እንደዛው job 3 total ደግሞ ስንት ተሰጥቷል እዚህ ጋር 42800 ተሰጥቷል እነዚህ ግብኖች ናቸው ስለዚህ ቀደም እንደነገርኳችሁ material acquisition form ካለ ለdirect material ምን ማለት ነው ወደ working process ተቀይሯል ማለት ነው እንደዚህም ደግሞ ታይም ሺት ደግሞ ካለ ደግሞ ምንድነው ስራው ተሰርቷል ያጠቃለ ወደ ወርኪንግ ፕሮሰስ ተቀይሯል ማለት ስለዚህ ወደ ወርኪንግ ፕሮሰስ ከተቀየረ ያ ማለት ሮ ማቴሪያሉ ከስቶሮቶ ወደ ምን ገብቷል ወደ ፕሮዳክሽን ሩም ገብቷል ስለዚህ ለእያንዳንዱ ምን ማዘጋጀት አለብን ማለት ነው ትራንዛክሽን ማሳለፍ አለብን ቶታል ኮስቱንም ዲተርማይን ማድረግ እንችላለን ስለዚህ ቶታል ኮስቱን ፕሮዳክሽን ኮስቱን ዲተርማይን ማድረግ ምን ለማድረግ በቀላሉ ምንድነው ዳይሬክት ማቴሪያል ለጆፕ 1 ስንት አወጣናል 77600 ለጆፕ 2 38600 ለጆፕ 3 ደግሞ 45000 አጠቃላይ 161200 ምን አርገናል ማለት ነው አጠቃላይ ያወጣነው ፕሮዳክሽን ኮስት ነው ማለት ነው ለምን ለዳይሬክት ማቴሪያል ዳይሬክት ሌበር ደግሞ ያወጣነው ደግሞ ልክ እዚህ ጋር ይሰጡን እነዚህም ዝሮች ማለት ነው ዳይሬክት ሌበር ይሄ ያወጣናል ሌላው ደግሞ ማኒፋክቸሪንግ ኦቨሬድ ነው manufacturing overhead ደግሞ based የሚሆነው በምን ብሎ ነው የሰጠን እዚህ ጋር በdirect labor cost ላይ ነው ብሎናል ስለዚህ direct labor cost ይሄው እዚህ ጋር ሰጥቶናል ያለው 14800ን በ130% በስተባዙት ስንት ይሰጣቸዋል 23680 ይሰጣቸዋል እንደዚህም ለjob 2 ደግሞ 11800ን በ160% በስተባዙት ስንት ይሰጣቸዋል 18880 ይሰጣቸዋል ለjob 3 ደግሞ እዚህ ጋር ይሰጠን 6500 አለ በ 160% ታባው ስንት ይሰጣቸዋል 10400 ይሰጣቸዋል ማለት ስለዚህ ቶታል ማኒፋክቸሪንግ ኦቨርሄድ ስንት ነው ማለት ነው 52960 ይሄ ቶታሉን ደግሞ ዲተርማይን ስናደርግ እዚህ ጋር ሙሉውን አገኘ ማለት ያንዳንዱ ያወጣነው ይሄ ነው ማለት ነው አሁን ጆፕ 1 ምን ብሎናል ጆፕ 1 አሁን ጆፕ 1 ነው እየሰራን ያለነውኛ ሌላውን ቶትና ጆፕ 1 ወደ ፊኒሽድ ጉድስ ተቀይሯል ይያለ ነው ስለዚህ ምን ማድረግ አለብን ያንዳንዱ ጆርናል ኤንትሪ ማሳለፍ አለብን አይደለም process material requisition እና processed time sheet ካለ ግዴታ ምን ብያችኋለሁ working process ማሳለፍ አለባችሁ ብያችኋለሁ አሁን የዳይሬክት ማቴሪያል አጠቃላይ የወጣውን ቶታል 161200 የዳይሬክት ሌበር 33100 manufacturing overhead ደግሞ 52960 ወጥቷል ስለዚህ ያንዳንዱን ምን ማድረግ አለብን ማለት ነው ይሄው እንደምታዩት material requisition እና time sheet ካለ ምን ማድረግ አለብን ያንዳንዱን ወደ ሮ ማቴሪያሉን ወደ ክሬዲት እናመጣና ወርኪንግ ፕሮሰስን ዴቢት እናደርጋለን ማለት ነው። ልክ እንደዛው ደግሞ አሁንም እንደገና ምን እናረጋለን ማለት ነው የዌጅ ፔብልን አጠቃላይ ወጣውን 3ቱን ስራ ድምር ማለት ነው 42800 ክሬዲት አደርገን ሌላውን ደግሞ ዴቢት እናደርጋን ወርኪንግ ፕሮሰስ ማለት ነው። ቀደም የነገርኳችሁ ለዚህ ነው ማኑፋክቸሪንግ ኦቨርሄድ ሁለት ጊዜ ይመዘገባል። ይሄ 87000 ብለን የመዘገብነው ምንድነው? ለብቻ ለማመዝገብ ነው ማኑፋክቸሪንግ ኦቨርሄድን አርገ ሮ ማቴሪያል ኢንቨንተሪ አድርገን ማመዝገብ ይችላል ይሄን 87000 ሮ ማቴሪያል ኢንቨንተሪ 87000 አርገን ማሳለፍ እንችላለን አንድ ላይ ያሳለፍኩት እዚህ ጋር የመጀመሪያ አጠቃላይ ያወጣነው እንደዚህ አርገን መዘግባለን 87000 ከየት ማመጣው ከጊቭኑ ነው ማለት ነው ከዛ በኋላ ልክ ደግሞ ምን እናረጋለን 52960 ደግሞ በ160 አባስተን እየሰራናት አለች አይደለም እሷን አፕላይ አርገናትን አምጥተን ምናረጋ ወርኪንግ ወደ ወርኪንግ ፕሮሰስ ተቀየራለች ማለት ስለዚህ ማኑፋክቸሪንግ ኦቨርሄድ ዴቢት አንነበረም ወደ ክሬዲት ይቀየራል በስንት በ52960 ማለት ነው ስለዚህ ይሄ የመጀመሪያ ነው አጠቃላይ ወደ ምን ተቀየረ ወደ ወርኪንግ ፊኒሽ ወደ ፊኒሽ ፕሮዳክትም ተቀይሯል ስለዚህ ፊኒሽ ፕሮዳክት ደግሞ ለመቀየር አጠቃላይ እነዚህ ምናረጋለን እንደምራለን ማለት ነው የማንን
የጆፕ 1 ነው የሰራ ነው ይያልኳችሁ ነው ጆፕ 1 አጠቃላይ ወደ ፊኒሽ ፕሮሰስ ሲቀየር አጠቃላይ የኢንቨንተሪ ስንት ይሆናል ማለት ነው 116080 ይሄኛው እንዳታዩ ይሄን ሳይሆን መታዩት እናንተ የመጀመሪያ የጆፕ 1 መጀመሪያ የሰራ ነው ማለት አጠቃላይ የሰራ ነው ስንት ነው የሚሆነው 116080 አጠቃላይ ዳይሬክት ማቴሪያል ዳይሬክት ሌበር እና የማኑፋክቸሪንግ ኦቨርሄድ ማለት ነው ከዛ በኋላ ልክ ተሸጠ ሲሸጥ ደግሞ መደነ ኮሶጉሶል ዴቢት ይሆንና ፊኒሽድ ጉድስ ኢንቨንተሪ ምን ይሆናል ማለት ክሬዲት ይሆናል ማለት ነው ስለዚህ አጠቃላይ የሸጠው ስንት ነው በ205000 አጠቃላይ የሸጠው ስለዚህ 205000 ምን እናደርጋለን ሴልስን እንጨምርና አካውንት ሪሲቨብል ብለን መዘግባለን ማለት ነው የመጨረሻ አላማችን ምንድነው እኛ አሁን እዚህ ጋር ምን ማዘጋጀት ነው ስቴትመንቱን ማዘጋጀት ማለት ነው አሁን እዚህ ጋር ስናዘጋጅ አጠቃላይ ሴልስ ስንት ነው 205000 ከየትም አላመጣውትም ይሄው እዚህ ጋር 205000 ማለት ነው ሴልስ ከዛ በኋላ ኮሶጉሶል ስንት ነው 116080 116080 ይሄው ይሄኛው ማለት ነው ከዛ ስንቀንስ ግሮስ ፕሮፊት እናገኛለን ግሮስ ፕሮፊታችን 88920 ይሆናል ማለት ነው ከዛ እዚህ ጋር ደግሞ ጊቭን እየሰጣለ ምናልባት ሰላላታዩዋችሁ ሊሆን ይችላል የቶታል ኦፕሬቲንግ ኤክስፔንስ እና ማኑፋክቸሪንግ ኤክስፔንስ አሁን ማኑፋክቸሪንግ ኤክስፔንስ የላይኛው ነው ለነ ማኑፋክቸሪንግ ኤክስፔንሶች ደግሞ ሴሊንግ ኤክስፔንስ እዚህ ጋር 4000 እና ጀነራል አድሚኒስትሬሽን ኤክስፔንስ 11000 አጠቃላይ 15000 ብር ተሰጥቶን ነበር ማለት ነው ስለዚህ ከግሮስ ፕሮፊት 88920 15 ቀንሱ ኦፕሬቲንግ ፕሮፊቱ ስንት ነው ማለት ነው 73920 ይሆናል ለማን የጆፕ 1 ማለት ነው ስለዚህ በዚህ መልኩ ነው የሚዘጋጀው ማለት ነው ጆፕ ኮስት ሺት ሲዘጋጅ ጆፕ ኮስት ሺቱን እያንዳንዱ አዘጋጅታችሁ መጨረሻ ኢንካም ስቴትመንትን በዚህ መልኩ ማዘጋጀት ይችላልላችሁ ማለት ነው ስለዚህ ለዛሬ ይዤላችሁ የመጣሁት ጆፕ ኮስት ሺት እንዴት አድርጎ ደግሞ ይሰራል የሚለውን ነገር ላሳያችሁ ነበር ማለት ነው በጣም ቀላል ነው ዳይሬክት ማቴሪያል ዳይሬክት ሌበር እና ማኑፋክቸሪንግ ኦቨርሄድ እንዴት አድርጎ ካልኩሌት ይደረጋል እንዴት አድርጎ ደግሞ ጆይንት ሪት ታሪፋ ወደ ቲ አካውንት እና ወደ ጆፕ ኮስት ሺት ደግሞ በመልኩ እናስተላልፋለን የሚለውን ነገር ከተገነዘባችሁ መመዝገብ በጣም ቀላልና ኢዚ ነው ማለት ነው ያካላችሁ ኮሜንት ላይ አስቀምጡልኝ ለዛሬ ጨርሻለሁ ሰላም ሁኑ ቻው ቻው